በቀልዳቸውና በቅንያዘል ንግግሮቻቸው የሚታወቁት አለቃ ገብረሃናን ምን ያህሎቻችን እናውቃቸዋለን? ያባታቸውን ስም አንዳንዶች ደስታ ተገኝ ነው ሲሉ ሌሎች ደግሞ ገብረ ማርያም ነው ይላሉ። ምናልባት ግን አንዱ ዓለም ሌላው ክርስትና ስማቸው ሊሆን ይችላል። የተወለዱት በደቡብ ጎንደር ሀገረ ስብከት በድሮ የደብረ ታቦር አውራጃ ፎገራ ወረዳ ናባጋ ጊዮርጊስ በተባለው ቦታ በ1814 ዓመተ ምህረት ነው። የመጀመሪያ ትምህርታቸውን በአካባቢያቸው ከቀሰሙ በኋላ ወደ ጎጃም ሂደው ቅኔ ተቀኙ። ከዚያም ጎንደር ከተማ ተመልሰው ከመምህር ወልደአብ ወልደ ማርያም ዜማ፣ ከባታዊ ገብረ አምላክ ደግሞ አቋቋም፣ ከአቃቤ ስብሐተ ገብረ መድኅን ትርጓሜ መጻሕፍትን እንዲሁም ድጓንም ጨምረው ተምሯል። በዚህ የሰፋ እውቀታቸው የተነሳ በ26 ዓመታቸው ጎንደር ሊቀ ካህናት ተሹመው ነበር። በዚህ ሹመትም ለ7 ዓመታት ማገልገላቸው ይነገራል። በዚህ ወቅት በትርጓሜ መጻሕፍት እውቀታቸውና በስብከታቸው በጎንደር የታወቁ ነበሩ። በፍትሐ ነገሥት ሊቃውንትነታቸውም በዳኝነት እየተሰየሙ አገልግለዋል። አለቃ ገብረሃና ቀልድ አዋቂነታቸው እየታወቀ የመጣው በዚህ ወቅት ነው። ሰላም ውድ የጎሎጎልታ ቲዩብ ቤተሰቦች፣ ዛሬ ከዲያቆን ዳንኤል ክብረት የቤተ ክርስቲያን መረጃዎች ከተሰኘው መጽሐፍ ላይ የአለቃ ገብረሃናን አጭር ታሪክ አሰናድተን ይዘንላችሁ ተገኝተናል። ይህንን የዩቲዩብ ቻናል ላይክ፣ ሼር እና ሰብስክራይብ በማድረግ በየጊዜው የምንጭናቸውን አስተማሪና አስገራሚ መሰናዶዎችን በቀላሉ ማግኘት ትችላላችሁ። አብሮነታችሁ አይለየን። አለቃ ገብረሃና በነበራቸው ወቅት የታናሹ ራሳሊ አጫዋቾ ነው። አጼ ቴዎድሮስ ስልጣን ሲይዙ አለቃን በቤተ መንግስታቸው አገኟቸው። አለቃ የቤተ መንግስቱን ሰዎች በቀልዳቸው ሸንቆጥ ስለሚያደርጉ መስማማት አልቻሉም ነበር። እንዲያውም አጼ ቴዎድሮስ ገብረሃና ፍትሐ ነገሥቱን ጻፍ፣ ፍርድ ስጥ፣ ገንዘብም ያውልህ፣ ቀልድህን ግን ተወኝ ሲሉ ተናግሯቸው ነበር። አለቃ ግን አላቆሙ። በተለይ ደግሞ በንጉሱ ባለሟል በብላታ አደጎ ላይ አደግ በግዕዝ አህያ ማለት ነው በማለት በሚሰነዝሩት ትችት በተደጋጋሚ ተከሰው አጼ ቴዎድሮስ ዘንድ ቀርቧል። በመጨረሻ አጼ ቴዎድሮስ ክስ ሲሰለቻቸው ምላሱን ተውትና ታገሉና ተሸናነፉ ብለው ፈረዱ። በዚህ ትግልም አለቃ ተሸነፉ። ንጉሱም እንግዲህ ምን ይበጃ አለቃ ሲሉ ቢጠይቋቸው ድሮስ ትግል ያያ ስራም አይደል ብለው በመመለሳቸው ከአካባቢያቸው ለማራክ ሲሉ ንጉሱ ገብረሃናን ለትግራይ ጨለቆስ ስላሴ አለቃ አድርገው በመሾም ወደ ትግራይ ሽላኳቸው። በአጼ ቴዎድሮስ ዘመን ስለሆነ ሁሉ ደብዳቤ ይለዋወጥ የነበረው የዋድላው ሰው ደብተራ ሰጋኝ ጥር 6 ቀን 1858 ዓ ም ለአንቶኒዮ ዲ አባዲ በጻፈው ደብዳቤ እንዲህ በማለት ይህን ሁኔታ ገልጦስ ነበር። አለቃ ገብረሃናን ንጉስ በአመላቸው መታቸው። ከዛም ወደ ላስታ ተሰደዱ። እጅግም ተዋርደው ነበር። እኔም በዋድላ አግኝቻችኋለሁ። ካህናት በአጼ ቴዎድሮስ ላይ ባመፁ ጊዜ በአድማው ካሉበት ካህናት መካከል አንዱ ገብረሃና መሆናቸው ስለታወቀ አጼ ቴዎድሮስ በአለቃ ገብረሃና ላይ አምርረው ሊቀጧቸው ዛቱ። አለቃም ሸሽተው ጣና ሐይቅ ሬማ መድኃኔዓለም ገዳም ገቡ። በዚያም ባህታዊ ጸዓዳ ገብረ ስላሴ የተባሉ የአቋቋም ሊቅ አገኙ። ሁለቱም ተወያይተው በጎንደር አቋቋም ስልት የመቋሚያውን የአካል እንቅስቃሴ ጨምረው ዝማሜውን አዘጋጁት። ባህታዊ ጸዓዳ ከእንግዲህ እኔ ወደ ዓለም አልመለስም፣ አንተ ይህንን ስልት አስተምር ብለው አለቃ ገብረሃናን አደራ አሏቸው። ከአጼ ቴዎድሮስ በኋላ በ1864 ዓ ም አጼ ዮሐንስ ሲነግሱ ከገዳም ወጥተው ወደ ትግራይ አቀኑ። በመቀጠልም በቴዎድሮስ ቤተ መንግሥት የሚያውቋቸው ሚኒሊክ በሸዋ መንገሳቸውን ተከትለው ወደ ሸዋ መጡ። አጼ ሚኒሊክ ከአጼ ቴዎድሮስ ቤተ መንግሥት ሳሉ አለቃ ገብረሃናን ስለሚያውቋቸው በደቡብ ጎንደር በሚገኘው የአቡነ ሐራን ገዳም ሾሟቸው።
በዛን ጊዜ በአካባቢው ከባድ ራብ በመከሰቱ አለቃ ከገዳሙ ብር 1000 አውጥተው ለገበሬዎቹ አከፋፈሏቸው። በዚህ ተግባራቸው ተከሰው ወደ አዲስ አበባ መጡ። የፍርድ ሚኒስቴር የነበሩት አፈ ንጉስ ነሲቡ ስህተት ነው ብለው ፈርደውባቸው ነበር። ነገር ግን ጉዳዩ በሚኒሊክ ዘንድ ስለተሰማ ወደ ዙፋን ችሎት ተሻገረ። አጼ ሚኒሊክም ይህ ተግባር ያሸልማል እንጂ አያስቀጣም ብለው በመፍረዳቸው አለቃ ነጻውት ንጉስ ሚኒሊክ አለቃን የእንጦጦ ራጉኤል አለቃ አድርጎ ሾማቸው። እርሳቸውም ትርጓሜ መጻሕፍትን ያስተምሩ ነበር። ጥቂት ጊዜ በአዲስ አበባ እንደተቀመጡ እንደገና ወደ ጎንደር ሂደው ድንግልናቸውን አፍርሰው ወይዘሮ መዘንጊያን አገቡና ተክሌ የተባለ አንድ ወንድ ወይም አለቃ ተክሌ እና በፍታ የተባለ ሴት ልጅ ወለዱ። የአለቃ መንፈሳዊ ሕይወት እየተናጋ የመጣው ከዚህ በኋላ ነው። ተክሌ ለትምህርት ሲደርስ ከሌላው የቤተ ክርስቲያን ትምህርት ጋር እርሳቸው ከባታዊ ጻዳ ገብረ ስላሴ ጋር ሆነው ያዘጋጁትን ዝማሜ አስተማሩት። አለቃ ገብረሃና ደርቡሽ ጎንደርን ሲወር ልጃቸውን ወደ ወሎ ልከው እርሳቸው ዘጌ ገዳም ገቡ። በኋላም አጼ ሚኒሊክ ደርቡሽን ለሞጋት ወደ ወሎ ፎገራ መምጣታቸውን ሲሰሙ ከተደበቁበት ወጥተው ንጉሱን ተከትለው ወደ አዲስ አበባ ተመለሱ። ሚኒሊክም እንደገና የራጉኤል አለቃ አርገው ሾሟቸው። ልጃቸው ተክሌ ወሎ ንጉስ ሚካኤል ዘንድ እያሉ የተንታ ሚካኤል በዓል ሲከበር ከአባታቸው የተማሩትን ዝማሜ በተመስጦ አቀረቡት። ንጉስ ሚካኤልም በዚህ ተደንቀው በዚያው በተንታ እንዲያገለግሉ አደረጉ። የተክሌ ዝማሜ በይፋ የጀመረው ያኔ እንደሆነ ይታመናል። በኋላ ራስ ጉግሳ ዝናውን ሰምተው ንጉስ ሚካኤልን በማስፈቀድ ወደ ደብረ ታቦር አምጥተው ኢየሱስ ቤተ ክርስቲያን ሾሟቸው። አለቃ በአዲስ አበባ ያሉ ከመኳንንቱና ከመሳፍንቱ ጋር ያላስማሟቸው ብዙ ነገሮች ነበሩ። የመጀመሪያው ትንቧዊ ይጠጣሉ ተብሎ የተነገረው ሐሜት አንድ ቀን በቅኔ ማህሌት ላይ ፓኳቸው ወድቆ አጋለጣቸው። ከዛም በተጨማሪ አድዋ ጦርነት ታላቅ ጀብዱ ለፈጸሙት ለደጃዝማች ባልቻ አጼ ሚኒሊክ የሚወዱትን ጎራዴያቸውን ሲሸልሟቸው ወይ ጎራዴ ወይ ጎራዴ ከቤቱ አገባች በማለት በሽሙጥ በመናገራቸው ባልቻ ገላለው ብለው ተነሱ። ይህም አልበቃ ብሏቸው ከእቴጌ ጣይቱ ጋር በነገር ተኳረፉና መላ የቤተ መንግስቱ ሰው አደመባቸው። አጼ ሚኒሊክም አለቃን ምን ቢወዷቸው በተለይ ከደጃች ባልቻና ከእቴጌ ጣይቱ ጋር የፈጠሩትን ጠብ አልወደዱላቸው። በዚህ ምክንያት አለቃ ገብረሃና ከአዲስ አበባ ለቀው እንዲወጡ ተወሰነባቸው። በጎንደርና በወሎ ጥቂት ጊዜ ከሰነበቱ በኋላ ልጃቸውን ገብረሃና ሞተ ብለ ተናገር ብለው ወደ አዲስ አበባ ላኩት። አለቃ ተክሌ ይህንን መርዶ በቤተ መንግስቱ ሲያረዱ ምንም እንኳን ገብረሃና ከብዙዎች ጋር ቢኳረፉ ታላቅ አዘን ሆነ። ከተወሰኑ ቀናት በኋላም አለቃ ራሳቸው አዲስ አበባ ገቡና ጉድ አሰኙ። ሚኒሊክም አለቃን አስጠርቷቸው ሞቱ ከተባለ በኋላ ከየት መጡ ቢሉ በሰማይ ጣይቱ የለች፣ ሚኒሊክም የለ፣ ጠጅ የለ፣ ጮማ የለ፣ እንደው ባዶ ቤት ሲሆንብኝ ለጠባቂው ጉቦ ሰጥቼ መጣው ብለው ሁሉንም አሳቋቸው። ጣይቱም መኳንንቱም ይቅር አሏቸው። አለቃ ገብረሃና እድሜያቸው እየገፋ አደብም እየገዙ መጡ። አዲስ አበባ ተቀምጠውም ትርጓሜ መጻሕፍት ማስተማር ቀጠሉ። አጼ ሚኒሊክ የአብያተ ክርስቲያናቱን የግብዝና መሬት ለመኳንንቱ በሰጧቸውና ካህናቱ ምንም ባለማግኘታቸው የተቆጡት አለቃ ገብረሃና ተቃውሟቸውን በቀልድ ለአጼ ሚኒሊክ አቀረቡ። ይህም ከወይዛዝርቱና ከመኳንንቱ ጋር መልሶ አጋጫቸው። ከዚህ በኋላ አዲስ አበባ መቀመጥ ስላልቻሉ ለመጨረሻ ጊዜ ወደ ደብረ ታቦር ተመለሱ። ያኔ ልጃቸው አለቃ ተክሌ ደብረ ታቦር በኢየሱስ ገዳም እልቅና ተሹመው ነበር። ለጥቂት ቀናት ደብረ ታቦር ከልጃቸው ጋር ሰንብተው ወደ ትውልድ ቦታቸው ናባጋ ጊዮርጊስ መጡ። በእድሜያቸው መጨረሻ ዝምተኛ ሆነው ነበር። ቀድሞ በሰሩት ስራ እየተጸጸቱ አንደበታቸውንም ከለከሉ። ከጥሩ ምግብና ከጥሩ መጠጥም ተቆጠቡ። ቅዱሳት መጻሕፍትንም ሰብስበው መሳቂያና መዛበቻ አደረኳችሁ እያሉ ይቅርታ ይጠይቋቸው ነበር። በዚህ ሁኔታ ከሰነበቱ በኋላ በ84 ዓመታቸው የካቲት 24 ቀን 1898 ዓመተ ምህረት አረፉ። አለቃ ገብረሃና ብዙ ሰዎች ዘንድ በቀልዳቸው ይታወቁ እንጂ በቤተ ክርስቲያን ታሪክ ወደር ከማይገኝላቸው መካከል አንዱ ነበሩ። ሐሩዊ ወልደ ስላሴ
አለቃ ገብረሃና እጅግ የተማሩ የጎንደር ሊቅ ነበሩ። በዚህም ላይ ደግሞ ኃይለ ቃልና ጨዋታ ያውቁ ነበር በማለት ይገልጧቸዋል። የዛሬውን አበቃው። ተመስገን ታደለ ነበርኩ። ሰላም ለሁላችን ይሁን።